በክርስቶስ ኢየሱስም ሰላም ላችኋለሁ። ባለፈው ጊዜ በዳዊት ህይወት ላይ የጀመርነውን ትምህርት ክፍል 2ን አሁን እንቀጥላለን ማለት ነው። ባለፈው ጊዜ ያጠናነው ስለ ዳዊት ህይወት አብሮ በሚኖር ችግር ውስጥ የዳዊት ልብ ሰፊ እንደሆነ እግዚአብሔር ስራውን እስኪሰራ ድረስ ችግሮች የማይፈቱት እንደሆነ በየጊዜው የዳዊት ልብ እየጨመረ እንደመጣና የእግዚአብሔርን ሐሳብ እንዳገለገለ ነበር የተማርነው። ዛሬ የዳዊትን ህይወት በሁለተኛውን አቅጣጫ የምናይበት ጊዜ ሆነና የዳዊት ልብ ፈጣንና ባልተጠበቁ ጉዳዮች ውስጥ የሚወስነው ውሳኔ በዚህ አቅጣጫ ነው አሁን የምናጠነው። አንዳንድ ጊዜ ያልጠበቅነው ያልገመትነው ድንገታዊ ነገር ሲገጥመን በልባችን ያለው ማንነት የሚፈተንበት ጊዜ አለ። ዳዊት ብዙ ያልተጠበቁ ድንገታዊና ፈጣን ጉዳዮች ሲገጥሙት በጣም ደካማ ማንነት እንዳለው በቅዱስ ቃሉ ላይ ተጽፏል። እግዚአብሔር ይሄን እንዲያስተምረን እኛም ከዳዊት ህይወት እንድንማር ጥቂት እንጸልያለን። ሁሉም ለትምርታችን እንደ ተጻፈ እግዚአብሔር ሆይ ቅዱስ ቃል ይናገራል። ነው ዛሬ ደግሞ ለሁለተኛ ጊዜ በዳዊት ህይወት አቅጣጫ ጌታ ሆይ በመውጣትና በመውረዱ ውስጥ እንደ ልቤ አንተ እርሱን ከማለት በፊት የገባበትና የወጣበትን የህይወት አቅጣጫዎችን ሁሉ የምናይበት ጊዜ ነው። በቅዱስ ቃለ ስትናገረን ጌታ ሆይ ጥበብና ዕውቀትን ማግኘት እንድንችል አቤቱ የልባችንን እንድትከፍተው ማስተዋልም እንድትሰጠን በጌታ በኢየሱስ ስም እንለምናለን። ጥበብና ዕውቀትን ማስተዋልን ሁሉ ከሰጠህን በኋላ እንዳንረሳው እንድንጠቀምበት በልባችን ላይ አትምልን። ስለ ልጅ ስለ ኢየሱስ ክርስቶስ ስም ብለስማን አሜን። ዳዊት ፈጣንና ያልተጠበቁ ድንገታዊ ጉዳዮች ሲገጥሙት ፈጥኖ ውሳኔ የማድረግ ነገሩ በጣም ደካማ ነው። ይሄን በህይወቱ ላይ ብዙ ጥላ ነው ያጠላበት። በሁለተኛ ሳሙኤል ምዕራፍ 13 ላይ ስለ ዳዊት ልጆች የሚተርክ ታሪክ አለ። በሁለተኛ ሳሙኤል 13 መጽሐፍ ቅዱስ እንደሚናገር ስለ ትዕማር ነው የሚናገረው። ትዕማር የአቢሴሎም እህት ነች፣ በእናትም በአባትም እህቱ ነች። አምኖን ግን የዳዊት የበኩር ልጅ በአባት እንጂ በእናት አይገናኙም ከትዕማር ጋር።
ስለዚህ ሁለተኛ ሳሙኤል ምዕራፍ 13 ታሪኩን በመናነብበት ጊዜ አምኖን የዳዊት ልጅ አምኖን እህቱን ያባቱን ልጅ እህቱን ትዕማርን በፍትወት አይን እንደተመለከታትና ከሷ ጋር ግብረ ሥጋ ግንኙነት ለመፈጸም ልቡ ሲከጅል ነው የምናይ። ነገር ግን በዛ ዘመን የንጉስ ልጆች የሆኑ በጠባቂዎች ቁጥጥር ስር ስለሚሆኑ አምኖን ትዕማር ጋር ዝሙትን ወይም ግብረ ሥጋ ግንኙነት ለመፈጸም እንዳልቻለ እናያለን። ከዚህም የተነሳ ሰውነቱ እየከሳ መጣ። በቁጥር 3 ላይ ለአምኖንም የዳዊት ወንድም የሳማ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበር ይላል። ብልህ ሰውና ጠቢብ ሰው ይለያያል። ኢዮናዳብ የዳዊት ወንድሙ ልጅ ኢዮናዳብ የአምኖን ጓደኛ ነው። ነገር ግን የጓደኛውን መክሳት አይቶ ኢዮናዳብ ጥያቄ ጠየቀው። የንጉስ ልጅ ሆነ ለምን በየቀኑ ከሳ? የሚበላ ምግብ ሳታጣ ለምን ከሳ ነው ጥያቄው። ስለዚህ አምኖን ለጓደኛው ለኢዮናዳብ ነገረው። ብልህ ሰው ስለሆነ ነገረው። እህቴን ትዕማርን ወድጃታለሁ፣ በእጄ እንዴት እንደማገባት መንገዱ ጠፋኛል። ያ ብልህ የሆነ ሰው በመድራዊ ነገር ብልህ የሆነ ሰው በእግዚአብሔር ፊት ግን ፈራሃ እግዚአብሔር የሌለው ሰው የመከረው ምክር በጣም አደገኛ ነው። ቀጭነ ታመም ያለው በለብተኛ እንደ ታመምክ ስለምትመስል ለታስተምም በመትመጣበት ጊዜ የልብህን ምኞት ፈጽም ብሎ ኃይለኛ ሰይጣናዊ ምድራዊና ሥጋዊ መገለጥን ሰጠው። ይህንን መገለጥ የሚመስል ምክር ከኢዮናዳብ አምኖን በሰማ ጊዜ ወዲያውኑ ታመም ያለው ብሎ ብልድርብስ ውስጥ ገባ። ንጉስ ዳዊት ሊጠይቀው መጣ። በዚህ ሰዓት ታሪኩን እናቃለን። ዳዊት ልበ እግዚአብሔር የተባለው ዳዊት ንጉስ የሆነው ዳዊት በዚህ ሰዓት ህዝቡን የሚያስተዳድረው ዳዊት በአምኖን ንግግርና ድርጊት ሲታለል ነው የምናየው። በርግጥ የታመመን የመሰለው ከጠየቀው በኋላ ምን ላድርግልህ አለው? እህቴ ትዕማር እንድታስተምመኝ ላክልኛሉ። ስለዚህ አባቱን ልጅ ትዕማርን ለሌላ ዓላማ ዳዊትን ሸንግሎ በእጁ ለማስገባት ሴራ ሲጠነስስ ነው የምታዩት። ዳዊትም ትዕማርን ሂጂ ወንድምሽንም አስተምሚው አላት። ንጉስ ካዘዘ ይታዘዛሉ፣ ወደ ክፉም ነገር ይመራኛል ብላም አላሰበችም። ስጋን አንድ በግን ወደ አንበሳ አፍ ውስጥ እንደመምራት ያህል ትዕማርን ወደ አምኖን ዳዊት ላካት። ትዕማር ካስተመመችው በኋላ ለማስተመምም ወደ መኝታ ቤቱ ሄዳ ወደሱ ስትቀርብ አምኖን በሩን ዘጋና እጁን ያዛት። እህቴ ሆይ ከኔ ጋር ተኛለት። ይሄ በጣም ያልጠበቀችው ድንገታዊ ነገር ነው። ስለዚህ ተዋለች። ወንድሜ ንጉሱን ጠይቀው ተጋብተን በግላጭ እንኖራለን፣ ነገር ግን አስገድደህ ክብሬን ብትወስድ አንተ ነውረኛ ትሆናለህ፣ እኔም ከምናምን ሴቶች እንዳንዱ ነው የምሆነው፣ ተው እባክህ አለችው። በጉልበት ከሷ ስለሚበልጥ ጠመዘዘና አልጋ ላይ ጣላት። ታሪኩ እንደሚናገር ክብሯን ወሰደው አምኖ። ስለዚህ የታገለችው በግድ ስለነበረ ምኞቱን መፈጸም ስላቃተው ከሚወዳት ውድ ይልቅ የጠላጥል በለጠ ይላል። ስለዚህ ውጭልኝ አላት። ክብሯን ከወሰደ በኋላ እኔን በማስወጣት ከመጀመሪያው የበለጠ ክፋት ነው የምታደርገው፣ አልወጣም። ክብሬን ከወሰድክ በኋላ ወዴት እወጣለሁ አለችው። ስለዚህ የሱን ሰራተኞች አስመጥቶ እየገፈተሩ እንዲያወጣት አደረገ። ገፍተሩ አስወጣት፣ በሩንም በላዋ ላይ ዘጋች። ቅዱስ ቃሉ እንደሚነግረን ወደ ዳዊት ብትሄድ ጥሩ ነበር፣ ነገር ግን ወደ ወንድሟ በእናትም በአባትም ወንድሟ ወደ ሆነው ወደ አቢሴሎም ትዕማር ሄደች። ደሟን እየዘራች ልብሷን ቀዳ እየጮኸች ወደ አምኖን ሄደች፣ ወደ አቢሴሎም ሄደች። አቢሴሎም ምን ሆነሻል አላት። የሆነችውን ሁሉ ነገረችው። ወንድምሽ ነው በልብሽ አታኑሪው አለ ይላል መጽሐፍ ቅዱስ። መልካም የሚመስል ንግግር ነው፣ ነገር ግን በልቡ ውስጥ ቂም ያዘ አቢሴሎም። በዚህ ጊዜ ዳዊት ምን እንዳደረገ መጽሐፍት ይናገራሉ። የበኩር ልጁ ስለሆነ ሊያሳዝነው አልፈለገም። ዳዊት ግን ተቆጣ። የበኩር ልጁ ስለሆነ ግን ሊያሳዝነው አልፈለገም ይላል። በጣም የሚያስገርም ነው በእውነት። ዳዊት ይህን ማድረግ ይገባው ነበር ወይ? የበኩር ልጁ ቢሆንም ሊያሳዝነው፣ ፍትሃዊ ውሳኔ ሊወስን ይገባ ነበር። ዳዊት የበኩር ልጁ ስለሆነ ሊያሳዝነው አልፈለገም ይላል መጽሐፍ ቅዱስ። መቅጣት ቢገባው፣ ዳዊት ማልቀስ ቢገባው፣ መጾም ቢገባው አቢሴሎምን፣ ትዕማርን፣ አምኖንን ሰብስቦ በቢሮው
ስለዚህ ጉዳይ ማነጋገር የኃጢያት ክፋትን የኃጢያት አደገኝነትን መናገር የሚገባበት ጊዜ ነበር። ዳዊት ግን በቤተ መንግስቱ ተቆጣ ይላል። የሱ ቁጣ ምን ያመጣል? ተግባራዊ ርምጃ የሌለበት ቁጣ ሆነ። ዳዊት ፈጣን ርምጃ አልወሰደም፣ ተወው። ጉዳውን አለባብሶ ዝም አለው። አቢሴሎም 2 አመት ሙሉ ዝም አለ። በድሜ ገና ነው፣ አቢሴሎም ልጅ ነው። ስለ ፍትህ፣ ስለ ፍርድ፣ ስለ ጽድቅ ብዙም ያቀው ነገር የለም። ዳዊት ሊያስተምረው ይገባ ነበር አቢሴሎምን። አምኖንን ሊያስተምረው አስፈላጊ ከሆነም ሊቀጣው ሊዘልፈውና ሊመክረው ይገባ ነበር። ነገር ግን ዳዊት ዝም አለ፣ ፈጣን ርምጃ አልወሰደም። ለምን ብዬ ራሴን ጠየቅኩ። በእውነት ምናልባት ግዜ ይፍታው ብሎ ሊሆን ይችላል። አንዳንዴ ግዜ ሳይሆን ራሳችን የምንፈታው ጉዳይ አለ። ጌታ ኢየሱስ ቀን ሳለ የላከኝን ፈቃድ ልፈጽም ይገባኛል፣ ማንም ሊፈጽም የማይችልበት ሌሊት ይመጣል ይላል። ቀን ሳለ መስራት የሚገባንን ልናደርግ የሚገባንን የእግዚአብሔር ፈቃድን ካላደረግን እናደርግ ብንል ልናደርግ የማንችልበት ሌሊት ይመጣል። ስለዚህ ዳዊት ቀን ሳለ የእግዚአብሔርን ፈቃድ ቶሎ መፈጸም ሲገባው ይዘገያል። በአምኖን በአቢሴሎም ልብ ውስጥ ሰይጣን ሹክ ማለት ጀመረ። የትዕማርን መደፈሯን ሲያይ፣ የትዕማርን ሐዘን ሲያይ፣ የትዕማርን የልብ መሰበር ሲያይ የአቢሴሎም በቀል በልቡ እየጨመረ መጣ። በእውነት በአቢሴሎም መፍረድ ያስቸግራል። ምክንያቱም ቀን ከሌት እህቱን ያያታል። ቀን ከሌት ፍትህ እንዳልተበየነ ያያል። ቀን ከሌት ዳዊት ፈጥኖ እንዳላስተካከለ ሲያይ፣ ወገኖቼ ሆይ የአቢሴሎም ልብ እየተለወጠ መጣ። በዚህ ጊዜ ከሁለት ዓመት በኋላ አቢሴሎም ግብዣ ጠራ። በቀሩን ለመወጣት ተገቢ ባይሆንም፣ ትክክል ባይሆንም፣ ውጤት የሚያመጣ ባይሆንም አቅጣጫ አቢሴሎም ሲቀየር ነው የምናየው። ግብዣ አዘጋጀ። ንጉሱንና ልጆቹን በሙሉ ጠራ። ንጉስ ዳዊትንም እንደጠራው መጽሐፍት ይናገራሉ። ንጉሶ ያንተና ልጆች በሙሉ ምሳ ቤት ግብዣ አዘጋጅቻለሁና ኑ አለ። ዳዊት የአቢሴሎም ድርጊት ባይገባውም እግዚአብሔር ጣልቃ ሲገባ ስለ ቃል ኪዳኑ ሲል ዳዊትን ሲከለክለው እናያለን። እንከብድብሃለንና አንምጣለው። እሺ አንተ ካልመጣህ ልጆቹን ሁሉ ላክ አለው እና ንጉስ ዳዊት አዞ የዳዊት ልጆች ወደ አቢሴሎም ቤት ሄዱ። ወንድሙን ካሰከረው በኋላ አቢሴሎም አምኖንን በጩቤ አስወግቶ አስገደለው። አምኖንን ካስገደለው በኋላ ወደ እናቱ አገር ወደ ተልማይ ወደ ኮበለለ ይላል አቢሴሎም። ዳዊት ይህን ሲሰማ ያደረገውን ታውቃላችሁ። ልብሱን ቀደደ፣ መሬት ላይ ወድቆ ይጮህ ጀመረ። በጣም ደነገጠ፣ በጣም ደነገጠ። ስለ አምኖን መሞት ሲሰማ ደነገጠ። እጅግም ታላቅ ጩኸት ነው የጮኸው ዳዊት። ነገር ግን ጊዜው ካለፈ በኋላ ፈጥኖ ቢጮህ፣ ፈጥኖ ልብሱን ቢቀድ፣ አስቀድሞ ቢያለቅስ ኖሮ ይሄ ታሪክ በተቀየረ ነበር። ቀን ሳለ የላከኝን ፈቃድ መፈጸም ይገባኛል፣ ማንም ምንም ሊያደርግበት የማይችል ሌሊት ይመጣል። የዳዊት ስለ አምኖን ማልቀስ አምኖንን ከሞት አያስነሳውም፣ እድሜን አይጨምርለትም። በጊዜው ማድረግ የሚገባውን ስላላደረገ ከእጁ ዳዊት አመለጠ ጉዳዩ። አቢሴሎም አጣ፣ ዳዊት አምኖንን አጣ። ትዕማርም ተነወረች። 3 ዓመት ነው የፈጀው ዳዊት አቢሴሎም ከኮበለለበት 3 ዓመት ፈጀ። ዳዊትም ስለ አቢሴሎም ልቡ ናፈቀ ይላል። በቤተ መንግስት ሆኖ ናፈቀ። መናፈቅ ብቻ ነው፣ ቶሎ እርምጃ መውሰድ የለም። ወደ ኮበለለበት ሄዶ መልእክተኛ ቢልክ፣ ራሱ ዳዊት ቢሄድ፣ አቢሴሎምንም ቢያስጠራው፣ ቢያነጋግረው፣ ቢመክረው፣ ፍትህና ጽድቅን ቢመግበው አቢሴሎም ሊቀና ይችል ነበር። ዘገየ። ከሶስት ዓመት በኋላ እነ ኢዮአብ ያባብሉት ጀመር ዳዊትን። ከቴቅሁ ከሚባል ቦታ ላይ አንድ ጠቢብ ሴት ኢዮአብ አመጣ፣ በአፏም ላይ ቃልን አስቀመጠ። ስለዚህ ወደ ዳዊት ገባች ሐዘንተኛ መስላ። ንጉሥ ዳዊት ውሃ ከፈሰሰ በኋላ አይመለስም። ስለዚህ እግዚአብሔር የሰውን የነፍስን ጥፋት አይፈልግም፣ ለዚህ ነው የሚታገሰው። አንተ ያሳደድከውን አቢሴሎምን አልመለስክምና በደለኛ ነህ። በጣም ዘግይተሃል። በጥበብ ቃል ስትወቅሰው ዳዊት ተሸነፈ። ስለዚህ አቢሴሎምን አምጡልኝ አለ። ታሪኩ እንደሚናገር አቢሴሎም ከሶስት ዓመት ከኮበለለበት ሲመጣ የጠበቀው ነገር ሌላ ነበር። ዳዊት እንዲያነጋግረው፣ ችግሩን እንዲፈታ፣ ጥፋትም ካለበት እንዲገስጸው፣ የአባትነትና የልጅ ናፍቆት እንዲመለስ ነበር። ዳዊት ያልተጠበቀ ነገር አደረገ።
ፊቴን አያየም በኢየሩሳሌም ግን ይኖር ብሎ የቆም ስር አሰረው የሳይኮሎጂ ቅጣት ቀጣው እንደማለት ሊሆን ይችላል ብዙዎች ንጉስ ዳዊትን ያያሉ ከሱ ጥበብን ይሰማሉ መዝሙር ይሰማሉ ምክርን ይቀበላሉ ልጁ አቢሴሎም ግን ለብዙ አመታት ያባቱን ፊት እንዳያይ በአባቱ ታገተ ማለት ይቻላል ተከለከለ ይሄ ነገር በአቢሴሎም ውስጥ የሚጨምረውን ማየት እንችላለን የተማር ጉዳይ አልተፈታም ጥፋተኛ መሆኑ አልተነገረውም እና አልተመከረም አቢሴሎም ቀንከሌት ያብላላው መጣ የበቀል ኃይል ብዙ አመታት ሆነ ስለዚህ ሲበዛበት አቢሴሎም ኢዮአብን ጠራው ና ያባቴን ፊት አሳየኝ ለብዙ አመት የቆም ስራ አሰረኝ ፊቴን አታይም ብሎ ከለከለኝ ለምን ከገይሹር መጣው እዛው በሞት ይሻለኝ ነበር መምጣቴ ምንድነው ጥቅሙ ያባቴን ፊት አሳየኝ ጥፋት ካለብኝ ይቅጣኝ መሞት የሚገባኝ ከሆነ እኔ አለው ነገር ግን ፊቱን አይከልክለኝ ያነጋግረኝ አቢሴሎም ትክክል ነው በእውነት ይሄንን ጉዳይ ለዳዊት ነገሩት ዳዊትም አቢሴሎም አምጡታ ለተገናኙ በቤተ መንግስት ከብዙ አመታት በኋላ ከብዙ አመታት ናፍቆት ከብዙ አመታት የፍትህ ጥያቄ ከብዙ አመታት የበቀል ነገር ያብላለው አቢሴሎም ብዙ ሸክም ተሸክሞ የበቀል ሸክም ያባት ፍቅር ማጣት ሸክም የወንድሙ ያምኖን መሞት ሸክም የተማር መደፈር ሸክም ተሸክሞ ወደ ቤተ መንግስት ገባ በዚህ ጊዜ ዳዊት ማድረግ የሚገባው በፍጥነት አንገቱ ላይ ረጅም ሰዓት ቢያለቅስ ቢጋብዘው ቁጭ ብሎ ቢያወያየው ጥሩ ነበር አቢሴሎም እግሩ ላይ ወደቀ በዳዊት ሰገደለት እግሩ ላይ ሰላምታ ሰጠ ዳዊት ግን ጉንጩን ሳመው ሸኘው ይላል ምንም ሲያደርግለት አናየም ሲጋብዘው አናየም አንገቱ ላይ ሲያለቅስ አናየም በጉዳዩ ላይ እንዲነጋገሩ እድል ሲከፍትለት አታውም ከባድ ከባድ ስተት የሰራ ይመስለኛል በዚህ ጊዜ አቢሴሎም ወሽመጡ ተቆረጠ እንደሚባል አይነት አነጋገር ልቡ ሙሉ ለሙሉ በዳዊት ላይ ተገለበጠ ስለዚህ ቀንከሌት በበር ላይ የቆመ ማለዳ እየተነሳ የሚጨብጡትን እየሳመ የህዝቡ ልብ ለአራት አመት እያባበለ መስረቅ ጀመረ መልከ መልካም ነው ንግግር ይችላል በማለዳ እየተነሳ ይተጋል እግዚአብሔር የሰጠውን ውበቱን እግዚአብሔር የሰጠውን የንግግር ችሎታውን እግዚአብሔር የሰጠውን ስልጣኑን ሁሉ ለበቀል ተጠቀመበት አራት አመት ሙሉ የሞላ ረጅም ሴራ አውጠነጠነ ታሪኩን እናቃለን ከአራት አመት በኋላ ንጉሱ በዙፋኑ ላይ ነው በቤቱም የሆነውን አያቅም በመንግስቱም የሆነውን አያቅም በልጆቹ መሃልም የሆነውን ሁሉ አያቅም ዳዊት በጣም ዘገየ ከአራት አመት በኋላ አቢሴሎም ወደ ዳዊት ገባ ታሪኩን እንደሚነግረን አባቴ ሆይ አምኖንን ገድዬ ስኮበልል ያባቴን ፊት ካሳየኸኝ በኬብሮን ስለተሳላለው ብዬ ነበር ስለቴን ለመፈጸም ፊትህን ስላሳየኝ ወደ ኬብሮን ላከኛለሁ እሱ ግን መፈንቅለ መንግስት ሊያደርግ ነበር ዳዊት አላወቀም ይሄ ሁሉ ሲሆን አላወቀም ወደ ኬብሮን አቢሴሎም ሄደ ታሪኩ እንደሚነግረን በኬብሮንም እና አኪጦፌል የተባሉ በመክር ድንቅ የሆኑ ንግግራቸው መሬት የማይወድቅ ታላላቅ መሪዎችን ጀነራሎችን ሽማግሌዎችን በህዝቡ ላይ ያሉትን ህዝቦች በሙሉ ወደ ኬብሮን አቢሴሎም ጠርቶ ነበር ከአቢሴሎም ጋር የሚሆነው ህዝብ እየጨመረ መጣ ስለዚህ አቢሴሎም ነገሰ ብለው በኬብሮን አቢሴሎምን አነገሱት ይሄም ወሬ ለዳዊት ደረሰው አንድ ሰው መጣና ነገረው አቢሴሎም በኬብሮን ነክሷል ለሚል ወሬ ለዳዊት ነገሩት በዚህ ጊዜ ዳዊት ያረጋው በጣም ያስገርም ነው በጣም የሚጎዳን ሰው ስለሆነ ማቀን ጨርቀን ሳይል አስሩን ቁባቶቹን ቤተ መንግስቱን ሁሉ ትቶ ድንገት ዳዊት ወደ ደብረ ዘይት ተራራ ባዶ እግሩን እያለቀሰ ሄደ እያለቀሰ ድንገት ሄደ ይሄ ለቅሶ አስቀድሞ ቢሆን ስራ በሰራ ነበር ገና አስቀድሞ ተማርን አምናውን ሲደፍራት በእግዚአብሔር ፊት በፍጥነት ቶሎ ነገሮችን ቢፈጽም ቀን ሳለ ቢያደርገው ለበጎ ይሆን ነበር አሁን ግን ዘገየ ነገሮች ሁሉ ስር ሰደው ቅርንጫፍ አውጥተው አድገው ነበር አላወቀም ቤተ መንግስቱን ብቻ ሳይሆን ህዝቡን በሙሉ ይሄ ቂም በቀል ለሌላ ዓላማ አስተባብሮ ነበር አቢሴሎ ያለቀሰ ሄደ ወደ ኤፍሬም ደን ወደ ደቡብ እስራኤል ያለቀሰ ባዶ እግሩን ትንሽ ሰዎችን ይዞ መሄድ ግድ ሆነበት አቢሴሎ የዳዊትን ቁባቶች አስሩንም አነወራቸው
مفنقل منغست ادرغو صنو سيرا درغ كدانس كبير سابي بزو سوي سبسبو داويتن لمجدل سيزمت ود طور ميدان نال طورو بافريم دنوست بچاكا وست تجمره يا داويت وغنوچ ان ايواب بليلا وغن يا ابي سيلو موغنوچ بليلا وغن چاكا وست مواغات جمرو እንዳጋጣሚ ጸጉሩ በዛፍ ላይ ተጠምጥማ ስለነበር ኢዮአብ አቢሴሎምን በሶስት ጦር ወጋና ገደለው። ስለዚህ መልእክተኛ ሄደ ለዳዊት ሊነግረው አንድ ኢትዮጵያዊ አኪም አሰሚ ባልና አንድ እስራኤላዊ እየሮጡ ሲሄዱ እስራኤላዊው ቀደመ ለዳዊት ሊነግረው ካምፕ ውስጥ ነበር። ሰላም ንጉስ ሆይ ሰላም ላንተ ይሁን ሰላምታውን ተው የልጄ አቢሴሎም ነገር እንዴት ነው ሊነግረው ፈልጎ ነበር የዳዊትን ፊት ሲያይ ዝም አለ። ኢትዮጵያዊ መጣ ንጉስ ሆይ ሰላም ላንተ ይሁን የልጅ አብሴሎም ነገር እንዴት ነው ብሎ ጠየቀው። ያደረስ ይመጣ የግርሳት እንደሆነበት እና ያለን ለዚህ ሁሉ ለአብሴሎም ጥፋት ተጠያቂ ነኝ ስለዘገየው ፈጠኛ ስላልወሰንኩ ነገሮች ከጅ አመለጡ ስለዚህ ያብሴሎም ብቻ ሳይሆን የኔ መዘግየት ችግር አለብኝ ሳይል አልቀረ። አብሴሎም ከጠላቶች እንዳንዱ ይሁን ሞታ አብሴሎም አለ። በዚህ ጊዜ ያደረገው ነገር በእውነት በጣም የሚያስገርም ዳዊት ልብሱን ቀደደ። ልጅ አቢሴሎም እያለ ይጮህ ነበር ይላል መጽሐፍ ቅዱስ። ልጅ አቢሴሎም ባንተ ፋንታ ሞቼ ቢሆን ኖሮ ልጅ አቢሴሎም በሁለተኛ ሳሙኤል ምዕራፍ 18 ቁጥር 33 ንጉሱም እጅግ አዘነ በበሩም ላይ ወዳለች ቤት ወጥቶ አለቀሰ ሲሄድም ልጅ አቢሴሎም ሆይ ባንተ ፋንታ ሞቼ ኖሮ ቢሆን ልጅ አቢሴሎም ልጅ ሆይ ይል ነበር። ከሞተ በኋላ ምን ያደርጋል? ውሃ ፈሰሰ። የሱ ለቅሶ የዳዊት ለቅሶ አቢሴሎምን ከሞት ያስነሳው አስቀድሞ ፈጥኖ እርምጃ ቢወስድ ኖሮ ከእጁ ባላመለጠ። አምኖን ሞተ ተእማር ተደፈረች አቢሴሎም ተደገመ። የዚህ ሁሉ ምክንያት ምንድነው? ዳዊት በፍጥነት ቀንሳለ ቶሎ ስማያደርግ ስለሆነ ነው። በጊዜ ላይ የዳዊት ልብ ፈጣን አይደለም። ሰሞኑን ወደ ጊዮርጊስ አንድ ጥቅስ አየሁ። በኢትዮጵያ ጠቅላይ ሚኒስትር መለስ ሀዘን ምክንያት የተጻፈ ጥቅስ ነው። ጥቅሱ የሳቸው የፕራይም ሚኒስትር መለስ ጥቅስ አለ፣ ፎቶ አለ። ከስሩ ምን ይላል? ሳናውቅህ ራቅንህ ስናውቅህ ራከን ይላል። ጸጸት ያለበት ንግግር ነው። ሳናውቅህ ራቅንህ ስናውቅህ ደግሞ አንተ ራከን የሚል ዳዊት ሳያውቅ ብዙ ነገር አበላሽ ነገሮች ሲገቡት ደግሞ ነገሮች ከጁ አመለጡ። የሱ እንባ የሱ ለቅሶ ብዙ ለውጥ አላመጣ። ይሄው ድካም በያዕቆብም ላይ ተጽፏል። ያዕቆብ ዲና የምትባል ልጅ ነበረችው። የኤሞልስ የከም ለማየት ወሬ ለማየት ስትሄድ የኤሞል የንጉሱ ልጅ ክብሯን ወሰደባት። ስለዚህ ንጉሱ መጣ ተዚለናል። ያዕቆብ ልጆችን እሰጣለሁ ያንተንም እንወስዳለን ከብቶችን እንለዋወጣለን ልጄ ልጅህን ወዷልና አባክ ዳርልኛለሁ። ይሄ ውስብስብ ፈጣን ውሳኔ የሚያስፈልገውን ጉዳይ ያዕቆብ ዝም አለ። ልጆቹ ከመድረ በዳ አስኪመጡ ድረስ እሱ ያልፈታውን ልጆቹ እንዴት ይፈታሉ? ልጆቹ ከመጡ በኋላ ይሄ ጠበብ የሚፈልገውን አጀንዳ ለልጆቹ ሰጣቸው። በተለይ ሌዊና ስምዖን በእናትም በአባትም ወንድሞቹ አስለሆኑ ተንኮልን አደረጉ። እንደኛ ተገረዙ አሉ። ከተገረዙ በኋላ ቁስል በሆኑበት ጊዜ ሄደው ሁሉን ገደሉ ይላል። እግዚአብሔር ጣልቃ ባይገባ ያዕቆብ ጠላቶቹ አጥፍተውት ነበር። ዛሬ ምንድነው ላካፈላችሁ ዛሬ የምፈልገው ከዚህ ከዳዊት ህይወት ምን ማረው ምንድነው? አንዳንድ ጉዳዮች ፈጥነን ቶሎ ውሳኔ ካልሰጠን በቀር ከጃችን የሚያመልጡ ነገሮች አሉ። ጌታ ኢየሱስ ሁለት ጊዜ ነው በመጽሐፍ ቅዱስ ያለቀሰው። አንደኛው አላዛር ሲሞት እንባውን አፈሰሰ ድምጽ ሳያሰማን ያለቀሰው። ጮክ ብሎ ድምጹን ያለቀሰው በደብረ ዘይት ተራራ ላይ ሆኖ ኢየሩሳሌም ኢየሩሳሌም ዶሮ ጫጩቶቿን በክንፏ እንደምትጋርድ ልጋርድሽ ፈለኩ የመጎምኘትሽን ሰዓት አላወቅሽም። ስለዚህ ግዜ አለፈብሽ የመጎምኘት ሰዓት አለፈብሽ ጠላቶች ይመጡብሻል። አንዳንድ ጊዜ እናድርግ ስንል በቀላሉ ማድረግ የምንችለውን ከዘገየን የሚያልፍብን ግዜ ይገመታል። የመጎምኘት ግዜ
ምንድን ነው ይሄ መጎብኘት ግዜ? ሰዎች ሁሉ ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ በማመን ከመጣው ጥፋት እንዲያመልጡ የእግዚአብሔር ፈቃድ ነው። ብዙዎቻችን ግን እናስተላልፋለን። ቆይ ላስብበት፣ ቆይ ልማር፣ ቆይ ቤት ልስራና ነገር ግን ድንገት ሳናስበው ከጃችን ብዙ ነገር ሊያመልጥ ይችላል። ነፍሳችን ወደ አምላኳ ስጋም ወደ አፈሩ ሊመለስ ይችላል። ፈጥኖ ውሳኔ ልንወስንበት የሚገባ ብርቱ አጀንዳ ምንድነው? ቀን ሳለ የላከንን ፈቃድ ልንፈጽም። እግዚአብሔር በልጁ በክርስቶስ አምነን ከመጣው ጥፋት እንድንድን ነው። ነገሮች ሁሉ ከተበላሹ በኋላ ብናለቅስ ወገኖች ሆይ ትርጉም አይኖረው። በሐዋርያት ሥራ ላይ ፊሊክስ የሚባል ሰው ነበር። ሁለት ዓመት ሙሉ ሐዋርያው ጳውሎስ ስለ ክርስቶስ፣ ስለ ጽድቅ፣ ስለ ኩነኔ አስተማረው። ስለሚመጣው ፍርድ፣ ስለ ጽድቅ፣ ራስን ስለመግዛት አስተማረው። ፊሊክስ ቆይ በኋላ ሰማሃለሁ እያለ ሁለት ዓመት ሙሉ አዘገየው። ሳይወስን በሱ ፋንታ ሌላ ንጉስ ማለት ሌላ ገዢ እንደተተካበት ሐዋርያት ሥራ ላይ ተጽፏል። ዛሬ ወገኖች ሆይ ግዜ ለእያንዳንዳችን ተሰጥቶናል። ፈጥነን ልንወስን የሚገባ ነገር ቢኖር በትዳራችን ቢሆን፣ በአገልግሎታችን ቢሆን፣ በኑሯችን ቢሆን ፈጥነን ልንወስን ይገባል። ዳዊት ልቡ በትዕግስት ጥሩ ነው፣ ይታገሳል። ፈጥኖ ደግሞ በሚወስን ጉዳይ ላይ ይዘገያል፣ ከእጆቹ ያመልጡበታል። ስለዚህ ቀን ለሁላችን እኩል ነው የተሰጠን 24 ሰዓት። በእያንዳንዱ ቀን ልንወስን የሚገባው ጉዳይ ካለ ማሳደር የለብንም። ነገ የሚያመጣውን አታቅምና በነገ አትመካ ተብሎ ተጽፏል። ስለዚህ ዛሬ የኛ ቀን አሁን ነው። የኛ ቀን ዛሬ ነው። ዛሬ እንድትወስኑ ማበረታታችሁ ምንድን ነው? ኢየሱስ የእግዚአብሔር ልጅ እንደሆነ እንድናምን እግዚአብሔር አሁን ይፈልጋል። የመዳን ቀን አሁን ነው። ከሰማይ በታች ሌላ አዳኝ የለም። በክርስቶስ ኢየሱስ በማመን ንስሐ እንድንገባ አሁን እንድንወስን እግዚአብሔር ይፈልጋል። ሕይወታችን እንዲድን በቢሮም በመስሪያ ቤት በትዳራችንም የተጣላኑ ካለ መታረቅ አሁን ነው። መስራት የሚገባንን በጊዜው መስራት ነው። ቀን ሳለ የላከኝን ፈቃድ ልፈጽም ይገባኛል። ማንም ሊሰራበት የማይችል ሌሊት ይመጣል። እግዚአብሔር በትክክለኛው ጊዜ ትክክለኛ ውሳኔ እንድንወስን ሁላችንንም እግዚአብሔር ይርዳን። አሜን። እኔ ሁሉን በሚችል ሰማይና ምድርን በፈጠረ እግዚአብሔር አባምናለሁ። ደግሞ በአንድ ልጁ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጴንጤናዊው በጲላጦስ ዘመን መከራ በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ ሶስተኛውን ቀን ከሙታን በተነሳ ወደ ሰማይም በመጣ ሁሉንም የሚችል በእግዚአብሔር አብ በተቀመጠ በሕያዋንና በሙታን ሊፈርድ ከዚያ በሚመለስ በጌታችን ኢየሱስ ክርስቶስ አምናለሁ። ደግሞም በመንፈስ ቅዱስ በአንዲት ቅድስት የሐዋርያት ቤተ ክርስቲያን በቅዱሳን አንድነት በኃጢአት ስርየት በስጋ ትንሣኤ